በውጭ ሀገራት የሚገኙ የኢትዮጵያ አምባሳደሮች ያገሪቱ ያለችበትን ተጨባጭ ሁኔታ ለማለማቀፉ ማህበረሰብ በተጠናከረ ሁኔታ ያሳወቁ ነው ሲል የውጭ ጉዳይ ሚኒስቴር አስታወቀ። በሌላ በኩል ሚኒስትሩ የሪፐብሊካኑ ሴናተር ጄም ኢንሆፍ የኢትዮጵያ ጉብኝታቸው ኢትዮጵያና ዩናይትድ ስቴትስ ለገቡት ውጥረት መድሃኒት እንደሚሆን አመላካሽ ነው ተብሏል። አብርሃም መኳንንት ተጨማሪ ያለው ዩናይትድ ስቴትስ በኢትዮጵያ ከፍተኛ መንግስት ባለስልጣናት ላይ የጉዞ ገደብ ማድረጓ ከተዘማው ዲ በአገር ቤትም ይሁን በውጭ ዓለም የሚኖሩ በርካታ ኢትዮጵያውያን ማዕቀቡን ሲቃወሙ ተስተውሏል። እንደ ውጭ ጉዳይ ሚኒስቴር ገለጻ የኢትዮጵያ ኤምባሲዎች የሀገሪቱን ነባራዊ ሁኔታ ተቀማጭ በሆኑባቸው ሀገራት ገለጻ ያደረጉ ስለመሆኑ አብራርቷል። ከዚህ በተጨማሪም 10 የሚሆኑ ሀገራት የአምባሳደር ሹመት ደብዳቤዎቻቸውን ለፕሬዝዳንት ሳህለወርቅ ዘውዴ ባቀረቡበት ወቅት ስለ ኢትዮጵያ ወቅታዊ ጉዳይ ገለጻ እንደተደረገላቸው ሚኒስቴሩ አስተውቋል። በፖለቲካ ዲፕሎማሲ ረገድ የዲፕሎማቲክ መህዳሩን ለማስፋት ሊታሰቡ ሊወሰዱ ከሚችሉት ነገሮች መካከል የሀገሮች ሪፕሬዘንቴሽን ነው። በዚህ ረገድ በዚህ ሳምንት 10 ሀገሮች ለኢትዮጵያ የአምባሳደሮችን ሾመው እነዚህ አምባሳደሮች ለክብርት ፕሬዝዳንት ሳህለወርቅ ዘውዴ የሹመት ደብዳቤያቸውን በትላንትናው ቀን አቀርቧል። በትክክሉ ለአምባሳደሮቹ ክብርት ፕሬዝዳንት የሀገራችንን ወቅታዊ ሁኔታ ዋና ዋና ጉዳዮችን አስረድቷቸዋል። የዩናይትድ ስቴትስ ማዕቀብ ተከትሎ የሚስተዋሉ ህዝባዊ ሰልፎች በተመለከተ የወዳጅነት መስመርን ወደ ቻይናና ሩሲያ ማዘንበሉን ያሳያሉ የሚሉ አስተያየቶች ከተለያዩ አካላት ይሰነዘራሉ። ታዲያ በዚህ ጉዳይ ላይ የመንግስት አቋም ምንድነው ተብሎ ለተነሳላቸው ጥያቄ የሚኒስቴሩ ቃል አቀባይ ጉዳዩን አስተባብለዋል። ይሄ ሰሞኑ የህዝባዊ እንቅስቃሴ በህዝብ ጋር የታየው ስሜት ኢትዮጵያን ግንኙነት ከምዕራብ ዓለም ይልቅ ከሩሲያና ከቻይና ጋር ያላትን ግንኙነት ይበልጥ ያጠብቅ ይሆን ወይ የሚለው የኢትዮጵያ ውጭ ግንኙነት ከማንኛውም ሀገር ጋር ጠንካራ ግንኙነት መፍጠር ይላል። ከዚህኛው ከዛኛው አይደለም። ከምዕራብ ከምስራቅ ካፕታም ገዳ ከኤዥያ ከአውሮፓ ከአፍሪካ ከባለም ላይ ካለው ህዝብ በሙሉ አገር ጋር ግንኙነታችንን ማጠናከር እንፈልጋለን። ለግንኙነት ማጠናከር ዘስካይ ዘሊሚት ነው። ወሰኑ ዳርቻው ሰማይ ነው። እስከመጨረሻው መሄድ እስከቻለ ድረስ። ስለዚህ ኢትዮጵያ ከዚህ ይልቅ ይሄ ይሻለኛል ብላ የምትመርጥበት ይሄኛውን አልፈልግም ወደዚህ ነው የምትልበት ሁኔታ የለም ካልተገደደች በስተቀር። በሌላ በኩል ይሄው የጉዞ ክልከላውን ተከትሎ በክልል ርዕሳነ መስተዳድሮች አንደበት ሲሰነዘሩ የነበሩ አስተያየቶች እንደ አንድ የመንግስት ባለስልጣን የግል መልከታ ሊወሰድ ይገባል፣ በመንግስት በኩል ግን የሁለቱን ሀገራት ውጥረት ለማርገብ ጥረቶች እየተደረጉ መሆኑ ከግምት ሊገባ እንደሚገባም አንስተዋል።